ምን እሺ ሰላም ጤና ቤተሰቦች ማይኮ ነኝ በዚህ ዩቲዩብ ቻናል ብቻ ከተለያዩ ከናይነት ሶሽ ጋር በአይነቱ ለየት ባለ መልኩ በተለያዩ ከተሞች ዞር ይያልኩ የምሰራው አዲስ ፕሮግራምን ጀምሬያለሁ በማንኛውም አይነት ቦታ የማገኛቸው የናይነቱን ሰው 10 ሺህ ብር ብሰጥ ምን ልታደርግበት ትችላለህ ይያልኩ ጠይቃለሁ አንድ ደቂቃ ባልሞላ ጊዜ ውስጥ ማድረግ የሚፈልጉትን ከነገሩኝ የፈለጉትን ነገር በጋራ እናደርጋለን ምን ሊሉኝ ይችላሉ እሱን አብረን ምን መለከት ይሆናል በዚህ ፕሮግራም ላይ ምርቶን ድርጅቶን ማስተዋወቅ ለምትፈልጉ በዚህ ቁጥር ደውሉልን በምርት አቀራረብ ከፕሮግራማችን ጋር ለተመልካቾች ይዘን እንቀርባለን ሰብስክራይብ እንዲሁም የደውል ምልክቱን ይጫናችሁ እስከመጨረሻው ድረስ አብራችሁን ቆዩ እንዴት ነሽ አለልሽ ሁላማን እኔ ምንሽ አንድ ጨዋታ ላጫውትሽ ነበር 10 ሺህ ብር ብሰጥሽ 10 ሺህ ብር ምን ታረጋግበታለሽ ይሄን አንሽሩ እንደዚህ ነው እስኪ አጂ እንደዚህ እሺ 10 ሺህ ብር ብሰጥሽ ምን ታረጋግበታለሽ ነው ሰከንድ ይዝልሻለሁ ማለት ነው ጨዋታ ነው የፈለግሽውን ነገር በ10 ሺህ ብር ልታሟይ የምትፈልጊውን ነገር ትነግሪኛለሽ 30 ሰከንድ ከሞላ እዚህ ጋር ይቆጥራል ታይም የፈለግሽውን ነገር አብረን እየዞርን እናረጋለን ማለት ነው ዝግጁ ነሽ ስለዚህ ጨዋታው ሊጀመር ነው ይሄውና 10 ሺህ ብሩ እዚህ ጋር ይገኛል አሁን 10 ሺህ ብሩን ብሰጥሽ በዚህ ሰዓት ምን ልታደርጊበት ትፈልጊያለሽ 1 2 3 ልብስ ለልጅ ትገዣለሽ በስንት ብር ለሰደ ሰቶ እሺ ቀጥይ 10 ሺህ ብር ነው ያለሽ ሰከንድሽ እየሄደ ነው ቀጥይ 10 ሺህ እየሄደ ነው 8910 ይገባል ቶሎ በይ ቶሎ በይ ለልጅ መጫወቻ ተገጃሽ ቀጥይ ለራስ ልብስ ተገጃሽ ሰከንድሽ ያለቀ ነው ሌላ ነገር ጥሪ ቶሎ በይ ቶሎ በይ ቡና ማዞር ጀምራለሽ 30 ሰከንድ ስለዚህ እነዚህ ያልሻቸው ነገሮች ምንድናቸው? ለልጄ ልብስ መግዛት ፈልጋለሁ። ለኔ ልብስ መግዛት ፈልጋለሁ ብለሻል? ሌላ ምንድነው ገዛለሁ ያልሽው? ፈርሙዝና ፍኒ። ስለዚህ በ10 ሺህ ብርሽን እዚህ ላይ ነው የምታወዩ ማለት ነው። ስለዚህ እየዞርን እንገዛለን። ስምሽ ማን ነው? ትግስት። ትግስት እንግዲህ በ10 ሺህ ብር እነዚህን ሁሉ ነገር አደርጋለሁ ብላለች። ትግስት ፍላጎቷን መግዛት የፈለገችውን ነገር እየዞርን ልናደርግ ነው። የሷ ስም ማን ነው? ህይወት። የት ሰፈር ነው የምኖሩት? ጀርመን። ጀርመን። አባቷስ? አባቷ ለጊዜው የለም። ስማ ይሄን ነው ከጧት ጀምሮ ይሰራሽ? አዎ አዎ በቃ ይሁን እዚህ ከመጥ ለሌላ ጊዜ ሆነና የጠየቁሽ ጥያቄ 10 ሺህ ብር ሰጥሻለሁ በ30 ሰከንድ ውስጥ 10 ሺህ ብሩን ምን ልታደርጊበት ትፈልጊያለሽ ነበር መጀመሪያ አንቺ ምርጫ የነበረው ልብስ ገዛበታለሁ አልኩ ለራሴ ልብስ ገዛለሁ አልሽ ከዛስ ለመጫወቻ ገዛለሁ አልሽ ከዛስ ለራሴ ደግሞ ቡና አዞራለሁ ነው ያለሽው አዎ ለራሴ ልብስ ገዛለሁ ከዛ ቡና አዞራለሁ አልሽ ስለዚህ ፍላጎትሽ ነው በዚህ በ10 ሺህ ብር ልታደርጊ ፈልግሽው ይሄን ነው ስለዚህ እኛ ብርን ሰጥሻለን አብረን እንዞራለን ካንቺ ጋር መግዛት የፈለግሽውን ሁሉ እየዞርን ገዛለን ማለት ነው ስለዚህ ከየትኛው እንጀምር ከልብስ እንጀምር የት ሄደን እንግዛ ምርጫው አንቺ ነው ገንዘቡ ያንቺ ስለሆነ ዛሬ ከነጋ ስንት ብር ሰራሽ 40 ብር ልብስ ምርጫ ላይ ጎበዝ ነሽ ብዙ ማለት ነው ሰው ነው መሰጠኝ ልጅሽ ስንት አመታ ነው አንድ አመት ከ4 ወር ስለዚህ የሴት ልብስ ምን አይነት ልብስ ነው መግዛት ፈልጊው የፈለግሽው መርጠሽ ያማረሽን ነው መግዛት ያው ገንዘቡ ስላለሽ እንዳትሳቀቂ የሴት ልብስ እዚህ አለ? እሺ። እዚህ ለሷም ይሁን ሙሉ ልብስ። ነይ ስምሽን ታውቂያት? ስለዚህ ለህፃኑም ለሷም መጫወሽ የሚፈልገችው ነገር መግዛት ትፈልጋለች? ምን ትለምትለፍ? ሱሪ ነው የሚመችሽ? የፈለግሽው ነገር አማርጭ። ሱሪ? ሱሪ ነው ፈልጊው?
ከጅምሩ ዓለም ባይደለ ውጣ ውረድ ቢበዛበት በብርታቷ ስንቱን አልፋ ሰው ሆናለ። ልንገርሽ ሰው ሲሚዙ አንቺ ነው ሶሪ አንቺ አራት ነው ጫማው ሁለት አይ ፌራል ነው ትክክለ ያውቀው ማሪም አይ ትክክለ የምሽንቻ የእውነት አይደለም። እሺ እንደማንኛውም ከሆነ ይሄ 900 ብር ሸሚዙ ማለት ነው። ሶሪውን አንቺ ለፍ ነው በቀጣይ ፈለሽው ምንድነው ለልጅሽ ሙሉ ልብስ መግዛትና መጫወቻ መግዛት ከዛ ሲኒ እናንተን ስለዚህ ብርሽን አብቃቅተሽ መጠቀም አለብሽ። ቆጥረሽ ስከፊ ምን ተሰማሽ ገንዘብ ደሳለኝ በእውነት ትግስት እንግዲህ በ30 ሰከንድ ውስጥ የሰጣትን 10 ሺህ ብር በአግባቡ ለመጠቀም ይሞክረሽ ነው አ አሁን ጫማ ገና ሲኒ ቡና ገዛሉ ያለሽ ነው ምረጭ ከጅምሩ ዓለም ባይደለ ውጣ ውረድ ቢበዛበት በብርታቷ ስንቱን አልፋ ሰው ሆናለ። ሰው ሲከፋ 550 ብር አሁንም ተከራከሪ እሺ። አስተያየት አድርገሽ ይችላል ኮምፕሌንቱ ነው አንቺ ሪፒት ነው ከጅምሩ ዓለም ባይደለ ውጣ ውረድ ቢበዛበት በብርታቷ ስንቱን አልፋ ሰው ሆናለ። ምንሽ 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 አያ አሻንጉሊት ነው እሺ ትዩና ወዳኛለሽ። ይሄው እንግዲህ ዋ አሁን የቀረሽ ምንድነው ቀጣይ? 1550 ብር አለች። ቀንሽ ኩል ቀጣይ እንግዲህ ቤተሰቦች ፍላጎቷ የነበረው ነበራት 10 ሺህ ብር እሷ መልበስ እሷም ማልበስ ነበር እንደምትዩት ሆናል ማለት ነው። አሁን የቀጣይ በ30 ሰከንድ ውስጥ የጠራሽው ነገር ምንድነው? ይሄ ለቡና ምናም የሚሆኑ ነገሮች ቡና ለመሸጥ ፈልጋሉ። ስለዚህ ለቡና የሚሆኑት ነገሮች መግዛታል። በጣም አሪፍ እሱ ነው ቀጣይ መንገዛው ማለት ነው። ግን ቤተሰቦች በዚህ ያየጄ አንድ ደስ ያለኝ ነገር ልንገራችሁ። ገንዘብ ሳይኖራት ቆጥራ መግዛት ፈልግ ነበር። ግን ይሄ ነገር እጇ ላይ ስላለ ማድረግ የፈለገችው ይሄ ነበር። በደስታ ያደረገችው ነው እና ትንሽ ድንጋጤ ታይባታል። ደስ ይላል በጣም። ከዚህ በኋላ ደግሞ በጣም ብዙዎችን በእንደዚህ አይነት መልኩ ምን ደርስ ነው የሚሆነው ብዙ ሀገራትን እንዞራለን። ቀጣይ እንግዲህ ከሷ ጋር የሚኖረን ቆይታ አብራችሁን ምን መስለሽ? በስመ አብ መጮሸሽ እንዴ እንዴ
መጨረሻ ነው? መጨረሻ። ሌላም ትጫትሽ? ሌላም ሁለት ነው የፈለግሽው? ሁለት። እሺ። ቲጂ በ30 ሰከንድ ውስጥ እንግዲህ ያቀርብልሽን 10 ሺህ ብር ምን ምን ላይ ታወያለሽ ነበር ያለው? ያልሻቸውን በሙሉ ነገሮች ላይ አውለናል። ፌርሙዝ ምናም ገዛስተሻል? እንዴ ለመሸጥ ለመነገድ አሰብሽ? ያዞርሽ ሸጫለሽ። ስለዚህ የኛ ደግሞ ጌም ነው፣ ጨዋታ ነው እየተጫወትን ያለነውና በጨዋታው ህግ መሰረት የፈለግሻቸው ነገሮች ዙረን አጋስተናል። ቀጣይ ወደ ቤንም ተጆ የት ነው ሰፈርሽ? ወደ ጎፋ። ስለዚህ ለታክሲ ከፈነልሽ ወደ ጎፋ ያደርሱሻል ማለት ነው። እዚህ ጋር ነው ሊያያለን ማለት ነው። ስላወኳችሁ ደስ ብሎኛል በጣም። ሚጣዬን እንግዲህ እግዚአብሔር ያሳድጋት። ወይኔ መለየ ከበዳት ከኒ ታቃለ መለየ ከበረሽ ወዳኛልሽ ወዳኛልሽ ህፃኗ ታቃለ እንዴ ቻው በቃ ተለያየን እኮ አንኔ ለያይም እዚህ ጋር እኔ ቀፊሽ በቃ ቻው እንግዲህ ታክሲያችሁ መጥቷል በቃ እንደ ቤት እናመሰግናለን። እሺ በቃ ቤተሰቦች፣ በእንደዚህ አይነት ሁኔታ እንግዲህ ዛሬውን ቪዲዮ በዚህ እንጠናቀቃለን። እሷንም ሸኝተናል። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። እስከዛው እናንተንም በያላችሁ በሰላምና ጤና ብለናል።